بدمزو كالر بازازام سلتو بغت اميزتنا ملكتوچو كبركاتا يارد قوانقوا زفانيوچ يتهليي نبر يريغي موزيقا ايدلم بحرري موزيقا وست باغرا قف درجا انبزام بما يورا بالزمن كزاري 26 عامت بفيت بحرري قوانقوا بريغي موزيقا سلت يتهزيمو سراوچن يزو يمتا دنق ارتست نبر سامي عمر بقصل سمو سامي غلطا ين دنك ارتست الفتايوت سامونون نبر كودا اميريكا يسمانو كادا انيام بزارو زننيو سيتاوسو مسنادواچن يدمصاوي سامي عمرن بچنيا سرا غلطا البمننا سلا سامي عمر انداند نغروچن اندياوغان كغازطنيا الياس تسفاي غارا قويت ارغنال ابراچون قويو
سامي قالتا يالو ألبوم عندنا عند فرنجو تشوكوتاتر باسراس تجني زتنا سباتنا ياوتا ألبومون إذا أمريكا وست إيالنا برياوتا يما جمر ألبومونو لزامنو قالتا ميلو ألبوم ورس لزالة مالت سموهونو كرة سامي عنده هوني تاوكا لأبادون سم بزوجو أكوتم جن ألبومو لألة سامي قالتا بلوي تاروتال قالتا مالت مسقانا مالتنا نا سامي عمر نو تككلن ياسمو ألبومونم زغايتو لما هو ترجم كزين دو سنبتنا ألبومو لأي يتو سنة كاليلاو بالتالب مجمل كالبومو لأي يتو سنة سلا راسو باكراوند يتو سنة نا انديوم دمو سلا موزيكا جمامرو باكراوند نا انديوم دمو سلا ألبوم يتو سنة صوفا اسكامتنا جامل حنكو تسو دانو باحتي جال بيت كرس ميبا سنة تومي سيد الرشاش الكيب مجمد بالنايرة سيد الرشاش الكيب مجمد بالنايرة زبادة دوري من اللي اقتشي مكاش لفواج ما بينا بيق من اللي صحوتي لاش ستين الماكرين جي انت تحيز بازاش ستين الماكرين جي حضرو تفيما نبي تزوفي بني آدم ينسى جما يمبر الشفق لي يرساتي قدا إما يمش وقتي بي يرساتي قدا إما يمش وقتي بي لمسة الموزيكا عندي تندى جمبرة እና ደሞ አልበም ውስጥ ያሉት ሙዚቃዎች ውስጥ የተመረጡት ሶስቱን ምክንያታቸው አስቀምጧል ከዛ ባለፈ ያው የምስጋና ጽሁፎች አስቀምጧል ሌላው ሌላ አልበም ላይ ሲወጣ ያው ቴፕ ካሴት ነው ያኔ ነበረውና በቴፕ ካሴት ሲወጣ የሚዛጭ ያዙትን አልበም ውስጥ ጽፏል ያው እነዛ ናቸው በመሰረታዊ ያስቀምጣቸው የሙዚቃ ስራዎቹም ቢሆኑ ለማስተማሪያነት የሚያገለግሉ መልእክታቸው የሚጠና የሚተነተን ቅኔያቸው የሚፈታ ስራዎች ናቸው ለቀጣዩ ትውልድም ትልቅ አሻራም ጭምር ናቸው ሳሚ ዑመር እንዳለ አሁን እንትንም ይባላል አሁን በሙዚቃው ዓለም የቮይስ ከለሮች ወይም ደግሞ ቶንና ከለሮች ይቀመጣሉ ዘፋኞች ሲዘፍኑ የሚያወጡት የድምጽ ከለሮች አሏቸውና መልክ አላቸው ሲቀመጥና ቤዝ የሚባል አለ ቲነር የሚባል አለ ቤዝ ወፍራም ድምጽ ያለው ቲነር በቀጭን ድምጽ ያለው ከዛ በኋላ ደግሞ ሌላ አለ ኦክታቭ የሚመረጡ ድምጽ አይነቶች አሉ እና የሆነ የፋልሴቶ ይሄ ፌክ ምናወጣው የሆነውን በናቹራል የተሰጣቸው ሰዎች አሉ እነዛዎቹን እንደየ እንትኑ ይለያያል አሁን በዚህ እንትኑ ውስጥ አንድ ከሺ ሰዎች ማከለ ወይም ካንድ 100 ሺ ሰው ማከለ አንድ ሰው ይሰጣል ተብሎ የሚታመነው የድምጽ አይነት አለ ያ ድምጽም ስሞኪ ይባላል ስሞኪ ቮይስ ይባላል ያንን በጣም እንደ እንትንም የሚመርጡት ኤኒ ፐርሰን አሁን ዩቲዩብ ላይ ሰርች ቢያደርገው ራሱ ያገኛል እንደ ትምርት ይሰጣል ናቹራል በናቹራል ተሰጣቸው ሰዎች አሉ ግን ፌኩን እንዴት ማምጣት ይችላል deep vocalist ወይም deep voice እና rich የሆነ deep vocalist እና vocal እና smoky vocal አይገኙም ብዙ ጊዜ deep የሆነው deep የሚባለው ቶኑ ከበድ ያለ የሆነው እሱ ለ documentation documentary እንደ national geography እንዲሁም ደግሞ ለማስታወቂያ ይመከራል እንደሱ አይነት smoky ድምጽ ያላቸው ደግሞ አርቲስቶች በጣም ይፈልጋሉ ያ በዛይነት በብዛት የለም ሐረር ከተማ ላይ ደግሞ ከሐረር ሙዚቃ ውስጥ ስሞኪ ድምጽ ያለው የለም ለምሳሌ የሱን ድምጽ ትንሽ የሚቀራረብ ተብሎ ማስበው እንደኔ ከማረኛ ሙዚቃ ሙዚቃ የሄለንበርሄ የድምጽ አይነት ነው የሷን አሁን ከሌላ ሙዚቃዎች ጋር ከሌላ አርቲስቶች ድምጽ አይነት ከለር ጋር ማመሳሰል ይቻላል እና እንደዛ ድምጽ ያለው ነው እሱ አንደኛ በዛ በድምጹ ነው የሚለየው ልዩ የሚደረ የሆነው
ሁለተኛው ነገር ደግሞ የተከተለው ስታይል ነው ፉል ሬግ የተከተለ እሱ ነው እና የስራዎቹም የፉል ባንድ ስራ ነው የሚመስለው ሙሉ ባንድ ፉል የተሰራ ለምን በርግጥ አብዛኛው ኢንስትሩመንት ተጠቅሟል ሌላዎቹ የሚሰሩበት አይነት አሰራር አልተሰራ ከዛ ባለፈ ደግሞ አልበሙ የአልበሙ ግጥሞች የዩኒቨርሲቲ የላንጉዌጅ መምህራን ናቸው ውጭ የሚያስተምሩ መምህራን ናቸው ወደሶስ ከታም ያለበት አብዛኛውን የገጠሙት አብዱ ማሊክ ኒዮኒስ የሚባል ካልተሳሳትኩኝ እሱ ነው እንደ ትልቅ በስነ ጽሑፍ ላይ ትልቅ ሊትሬቸር ያላቸው ሰዎች ናቸው ይዞት የመጣው ሐሳቦችም በሌላ ቋንቋም ይሁን በዚህኛ ብዙ ያልተለመዱ ናቸው ያልተለመዱ ስራዎች በሐራሪ ጭራሽ የለም ምናልባት በሌላ ቋንቋዎች ይኖራል የተወሰነ አዎ በዚህኛ የለም እና ረጅም ጊዜ ወስዶ ነው የተሰራው አሰራሩ ላይ ብራሱ ያሳተፋቸው ሰዎች ስትመለከቺ ምን ያህል እንደተለፋበት ይገባል ህንድ አለ ቴድሮስ አለ ቴድሮስ ሻውል የሚባል እንዲሁም ደግሞ አብዱሰመድ ኸዛሊ የሚባል የሐራሪ እንትን አለ አርቲስት አለ እነሱን ሁሉ ያካተተ ስራ ነው የሰራው የራሱንም ስራ ጨምሮ ሳሚ ዑመር የመጀመሪያም የመጨረሻም ስራው ገለታ ለአድማጭ ያደረሰው ከዛሬ 26 አመት በፊት ነበር። ከዛም በኋላ 2007 ላይ አንድ የአማርኛ ሲንግል ከመልቀቁ ውጪ ያቅሙን ያክል በርካታ ስራዎችን ለአድማጮች ሳያደርስ ያጣ ነው ሙዚቀኛ ሆኗል። አልበሙ 9 ትራኮች ናቸው ያሉት። ከ9 ትራኮች ውስጥ አንደኛው ሜሎዲ ነው። ክላሲካል ብቻ ሜሎዲ ነው። አንድ እንግሊዘኛ አለው የቀረው ሐራሪ ነው። አሁን አብዛኛው ጊዜ አልበም ምናምን ሲወጣ አንድ ያገር እንጨምራለን ያው እንዳይቀርብ ይለጋል ተለምዷል። አዎ የሱ አልበም ላይ ሁለት አለው ሁለት አለ ያገር ዘፈኖች አሉት። ከዛ ባለፈ ደግሞ አንድ በቅኔ ተዘመረላት ስለ ጀጎል ወይም ስለ ሐረር አለ ኦልሞስት 3 ማለት እንችላለን። እዛ ላይ ሁለት መልእክት ስላለው ነው ልቆጥረው ያልፈለኩት የነበረው እና ያ ነው ምንድነው የመጀመሪያ አንደኛው ያገር አንደኛው ከውጭ ያላችሁ ንግቡ ወደ ሀገር የሚል ጥሪ ነው ያለው። ያ የተለመደ ነው የትኛው ማልበም ላይ ያለ እሱ ኑ ወደ ሀገራችን ንግባ የሚል ነው ያለው። አንድ ሁለተኛው ትራኩ ስለ ሐረር ነው። ሶስተኛውና ልዩ የሚያደርገው ዘባተቱሩ የሚል አለ። ዘባተ ድሩ ማለት ጥሪኝ ተከታተልሽ መሰለኝ ጥሪኝ ሽቶ የሚሰራበት ዝባድ ቢሰ ወይም ቪልት ቪልስ እንደዛ ነገር ምትባለው አሁን ስለ እሱ አርጎ ነው የሰፈነው። እና ምንድነው ጥሪኝ በባህሪዋ ድብቅ ነች መያዘን አትፈልግም አትያዝ እና እጢዋን ስታስወግድ ወይም ስትሸና ስትጸዳዳ ምናምን አጠገቧ ምን እንዳለ ታያለች። የሚንቀሳቀስ ነገር ከሌለ ነው የምታረገው ነው የሚባለው። እና ራሷን የደበቀች ነች። አንደኛው ስለ ሴቶች ነው። ለምን ትደበቀያለሽ? ትልቅ አጥር ሰርተሻል። አንቺን ማየት እንደ በዓል ይርቃል፣ እንደ በዓል የራቀ ነው። እና ያንቺን ብልጭታ ለመመልከት ረጅም ጊዜ ይወስዳል የሚለው እና በአልበሙ ላይ ያስቀመጠው እሱን አንድ ያስቀመጠው ምንድነው
አንደኛ ሴቶች ዚሐራር አከባቢ ላይ ያሉት ትንሽ ከስለምናው ጋር በተያዘ ሐራሪ ሴቶች ያለባቸው እንተናልና ለምን አትወጡም ነው ያላችሁን ነገር ወጣችሁ አሳዩ ነው ውጡ ነው የሚለው ሴቶች እና ያንን ነው ጭለማ ህይወት እሷ የተስማማት ሆና ሴቷ እንስቷ የተስማማት ተስማምቷታል ጭለማውስ መኖሩ ግን መታየት አለብሽ ከብታስቢው በላይ ነው የሚል ነገር ነው መልእክት ያለው አንድ በሴቶች ላይ ሁለተኛ ነገር እዛው ላይ ደግሞ ምንድነው ያደረገው ጆጎልን በዛ ታጥረሽ አትቅሪ ነው ዓለም ይወቅሽ ውጪ ነው የሚለው ያኔ ዩኒስኮ ላይ ማልታ መዘገበችም አስመዝግበናል በተለየ ሁኔታ እና እሱ ያወጣበት 97 ነበር እና ያንን መልእክት አስተላልፋል እሱ እንደ አልበሙ ላይ ከጠራቸው ነገሮች ውስጥ አንደኛው ይሄኛው ነው እና ልዩ ነገርም አለው የሚለው እሱ ነው ሁለተኛ ሐራሪ ሚኻት የሚላለ የሐራሪ ሰቆቃ የሚል እና ካለፈው ዘመን የደረሰ ያው ታሪካዊ ክስተቶች አሉ እነዛ ታሪካዊ ከታሪካዊ ክስተቶቹ ጋር ያንኑ ለአልፎ መተው ለምን ህዝብ ይበተናል ነው የሆነ ወደ ካልተሳሳትኩኝ 87 አካባቢ የተጀመረ ከ87 ጀምሮ የተጀመረ የሄደ እንትን አለ እንቅስቃሴ ነበር ድርጅቶች በድርጅት መከፋፈል በፖለቲካ ፓርቲ መከፋፈሎች ነበር እነዛ መከፋፈሎች ነበር ሲቃወም የነበረው እና ለምን ትበታተናላችሁ ለምን አንሰበሰብም እና ዘፈኑ ላይ እንደ ታሪኩ መሰረት በዘፈኑ ታሪክ መሰረት ሐረር ነች የምትናገረው ልጆቼ የአሁን ህፃናት የእናታቸው መልክ ይለያሉ ጠረን ይለያሉ ከዛ መልካቸው የኔ ልጆች ገና መልኬን ማለዩኝም ነው እና መልኬን ሊያቁልኝ አልቻሉም እና መለየት አለባችሁ ማንና ተቀመቆም እንዳለባችሁ መለየት አለባችሁ ልክ አንድ ልጅ እናቱ ተምታታበት ሌላ ሴት ጋር ወይ እንደምሄድ እናቱ እንደዛ መልኬ መለየት አልቻለም መለየት አለባችሁ ይላል ዘፈኑ ላይ እና ተመሳሳይ አይዲያዎች አንዳንድ ቦታ ላይ ከሌላው ጋር ቢኖርም ምንድን ያለው ልዩነት አቀራረቡ እና ያ አይነት ነው ሌላ በዘፈኖች ላይ የተለመደ ነገር አለ especially ሐረሪ ዘፈኖች ላይ አብዛኛዎቹ በግጥም አጻጻፋቸው አራት አራት የሚባል የቤት አመታት ነው ያላቸው አማርኛ ላይም በብዛት እንደዛ ይታያል ግን በስፋት እንዲህ ከአራት በበለጠ ስን ቃላትን ይጠቀማል አማርኛ አሁን በዳይ ረሳ ቀን ወልዶ ቀን ሲጨልም ቀን ሲተካ አይረሳም ተበዳይ ለካ እንደዛ ተጻጻፎች አሉ አማርኛ ላይና ሐረሪ ላይ አልተለመዱ አራት አራት ናቸው በብዛት የሚሰሩት ያው የዲያቶኒክ ስኬል የሚከተል ቢሆን አራት አራት ይጠቀማሉ በብዛት እንብዛም አይታይም ከዛ ያለፈ አንድ ሱ ሁለተኛ ሁሉም ቋንቋ ላይ ተለመደ አለ አዝማች ከዛ ግጥም ቤት ኮረስ ቨርስ ብቻ ነው ያላቸው የሱ ዘፈኖች ላይ አሁን የአልበሙ መጠሪያ ሆኖ ገለታ ላይ የለውም ኮረስ የለውም ወይም አዝማች የለውም አዝማቹ የሚመጣው በግጥሞች ውስጥ ነው አሁን ገለታ ያልበሙ መጠሪያ ያረጋው አሁን አይከን የሆነው ስራ እሱ ነው የትኛው ማኔ እስካሁን ካደመጥኳቸው ወይ ከሰማኋቸው ዘፈኖች ውስጥ ያገጠመው ገለታ የሚለው ገለታ ምንድነው ምስጋና የሚለው ነው አንድ በታሪኩ መሰረት አንድ ሀብታም ሰው ሀብታም ሁሉም ነገር ሞላለት እና ምን አሰበ ተነስተው ያለበትን እዳ ሁሉ ሊከፍል አሰበ በብር ያለበትን ከፍሎ ጨረሰ ከዛ በኋላ አሁን ሁለት ያዋሉለትን ሰዎች ሊከፍል ተነሳ በብር የሚቀየረውን ቀየረ ከዛ በኋላ ወደ 3 አካላት መጣ የመጀመሪያው ባለቤቱ ነች በችግር ጊዜ ጋሻ ሆነሽኛል ለክፉ ቀን ደርሰሽልኛል በከፋኝ ጊዜ ማጠገቤ ነበርሽ ላረክሽልኝ ውለታ ምን ልስጥሽ ምን ላርግልሽ አላት ብሎ ጠይቃት ሲጠይቃት እደዛ ብሎ ሲጠይቃት ነው እሷ ደግሞ ምን አለች ወርቅ ልግዛልሽ ምናምን አላት ሲል እሷ ምንድነው መልስ ሰጠችው ይሄ ሁላ ከአንተ ፍቅር የሚያንስ ስለሆነ ከፍቅርህ ያነሰ ነገር አልቀበልህም አለች ሶ አንድ እንደዛ አለችው ከዛ ቀጥሎ እናቱን ጠየቀ ወልደሽ አሳድገሽ እጄን ይዘሽ መንገድ መርተሽኛል ተሸክመሽ አዝለሽኛል ኑረሽኛል
لزيلة مالت لو لا تاش من لارقلش تاني تكمتش بي نوري دس علشان هوت نوري إني من لارقلش واقعوا النجارين أنا لك فعل شالة سيل السوام من ملا سجى كلهم كان تدستانس بينالنا دستانس تينالج قتلوا دمو فتاريم تيجا تلانتن ستهينال زارينا نورهينال نجارم تستهينال تسفارة قالوا نجار جن لارك اللي كل نجار من لارك اللي بيته منت لسراله مسكيد لسراله إيهنو بلينا واقع واقعو إني لكفله حالا سيل فتاري مالتكم بلون على من ستنجالو نميلو بزفنو يزفنو وستاوي يزاتو من دنو عند الناتم بالبيتون انتن كفكر حيان نسا نقرالوت من دنو عندن يا ترو لهنا اللي سو ولتاون كفلش مجلة قال سايون متجرس مسلم ماشي مكفل مسلم ما يتجال ما يكفل ولا توجه دالو هو كيو بر ما يمنع زراجة ما ترى الاستيونو تنسوتي مكرر ما ترى الاستيونو بقولون نقدر ببر ما منع زر يفلقو سوتج تمرت ميعني بس نونا عند يانو ولتني أنا قدرمو يانن ولا تام تكفيه بمن دنو أنتي لسه ولا تاب فعل يانن بقولنك تجامي أنتي لا مسايت ما شال نونا ميلو قتلوا فتاريو قادم ممتو يتأييكو على من ستنجالو من دنو كعلى ما يهيوت على من لفتاري كستة عندسو من دنو منفسا يهيوتنا منورو سو تقزا مالتنا مقزا تاو كتقزا ولا تاكفاين ميتبك بهن توتاحن نزالمات اندزايت ملكتا لونا متاريا مارا قروسوني بات آمقر مونيا جلتا ألبوم بملكتاشو تنكرانا زمن تشاغاري يهونو موزيك اوچن يتكاتتو بيت دنك سرانو عالمك تادل هونو بزول نتاك امباتشو سيقبا سان نتاك امباتشو موتي نتاكن اند ساميالو كشي محال عن دنكو چفت ارالو سامي جت عمي يه موزيك امسارة تجواج يه موزيك اقنا باريم چمر نبر اند سو لطاي بايار الله بتأمي أنت لما أنت سل أهم بايوغرافيون أنا جيني بكلا لا لا جيني لهم بايوغرافيون بزول أفتنا كنا ألتا جيني فاميليوم هذا اللي مهونا أشام ونامن لنا كونتاكت مارا قال شالكو كذا بالله فجن سو كان برو سرا أزار كذا بالله مسرات نبرة بات باي زاوي كحاسة دستة ما تفيد يوتيوب ريجي موسيقى يتنده نبرة ما نمي أقوى أنا دي سابا بيركو بات جزء ولا ماس ما سمعتشو أكنا باري سجت ما موسيقى يا سجت ماي يا هاري موسيقى ما يقط إحسانه إحسان لين يايكنه كمان كهذا تستمت بفيت سو ريجي موسيقى بزا ليفل إسر راسلونة وسجل أرتيستوتش عند أدم تطارق سارك أيام نوعي هنا ألبوم كهذا تستمت أرلم نوعي مكنياتهم ينبر يالله كواليتي أهونم ستيل بتام كواليتي الله بميجر مشونيتا زي حرر لاي اني حرر موسيقى اوج سيزفنو سيزيمو وداون دوتو سرق بيت يزفنال مدرك لاي يزفنال منو اماتروچ يزفنوتال ايفن ارتستوش راسو يسوني يرا يغوادنيوچاچون اور دمو ميادنقوت السو سرا يوسدو يسرال او يوسدو يسرال يسامي غلطان اند البوم اند سينجل زفن ميسراسو النبر ما يدامطو كن كلهم سيادامطو غطموچون بسرات مردات هايچو يا انبابو ويم دمو دمصتون مياوطابت دمصت راسو قالاتن مياوطاباچو هنيتا دبابسو ميالفبت انتنوچ قالو قالات ميرقطاچو ميوطاچو قالات الله انزام بسرات ما دامط بسرات التالو لذا موزيكا هولي اديس نو ميونوباچو عند قال ياغنيالو بيس غيزي واندامطو قطر عند قال نو انديرستاند ميارغوت الا يا عينت انتن ياللونا سراو موزيكاو دمو اني بسرات يتيقو سو نبر ازي لمن انت دمصح كورسو يمطال انا عند غودنيا لي موزيكا ميكانابرال دمص ميسرا اند زفاين كنال موزي بغلو نو لراسو نو يسرى ماسكمتو انا دمص تنش ود سموك يمطال لمن رما سراو لابلاشو نو يالي ين يال او يالو برايسلس يونس راسلو هنا موزيكا كنبرو طبابي تايبت يدمصو
እንትን በጣም የተለፋበት በዛ ላይ ሶሎ የሆነ የቦርድ ሜጀር የተሰሩ ስራዎች በጣም ከፍተኛ እንትን ያላችሁ ታሹ ስራዎች ናቸው እና በጣም አደገኛ የሆኑ ስራዎች ስለሆነ አልተሳፈም በዛ እሱም ባይዘዌ አልበሙ ላይም ባክግራውንዱ ሲያስቀምጥ አርቲስት አልነበረ ሙዚቀኛ ማለት ለመስራት ተነሳ ከዛ በኋላ ይብራጋች የተወሰኑ ጥረቶች ነበሩ ከዛ በፊት ሙዚቃ ላይ ሆኖም አልገባበትም ነበርና ወደዚህ አልበም ለመግባቱ ምክንያት አርጎ ያስቀመጣቸው ሰዎች አሉ። ለሱ ምሳሌ አርጓቸው ያስቀመጣቸው ሰዎች ብንመለከት ትልቅ ትምህርት ይሰጣናል። አንደኛው ደፈዘልስ ነው። ፈዘሎች ናቸው። አዎ አሁንም እዚህ ሁለቱ አሉ። አንደኛው አዲስ አበባ አለ። ሙዚቃቸው በሆነ ሰዓት በጣም ሰማይ ነካ ነው። የሐረሪ ዘፋኞች ናቸው ወንድማማቾች ናቸው ይጠቀሙት የነበረው ስታይል ኤኒ ስታይል ከተላሉ ያው በብዛት ወደ ሃርሞኒ ሆነ ሃይበርድ ሆነው ወደ ክሮሞቶኒክ ስኬል የለም ህንዶች ብቻ ነው የሚከተሉት እሱ ወደዛ ትንሽ ያዘነብራሉ ከዛ ባለፈ በዲያቶኒክ ስኬሉ አይታሙ ማይሰሩት የሙዚቃ አይነት አልነበረም ይሄ እንግዲህ ለሌላው ማህበረሰብ ለማስረዳት ያክል ሐመል ማለት ተጫወተችው ሐረሪ ሙዚቃ ውስጥ አልበም ውስጥ አልባማ ውስጥ የነበረው አይ ቲንክ ካልተሳሳትኩ አሁን ካወጣችሁ በፊት የነበረው መሰለኝ እዛ አልበም ላይ አንድ ዘፈን አላት ሐረሪ ሙዚቃ ያ የነሱ ነው የነሱ ስራ ነው እና ያን ያህል በጣም ዋጋ የነበራቸው ስራዎች ነበሯቸው ከዛ በመቀጠል ከነሱ በኋላ ደግሞ የሚያደንቀው ያለው ሙላቱ ኡስታዝ ቀይ ነው ኢትዮጃዝን የፈጠረ እና በጣም ኢንስፓየር የሆነበት እንደሆነ እንዲሁም ደግሞ አልበሙ ከመውጣቱ ከስድስት አመት በፊት እንዳገኘው በአካል እና መገናኘታቸው ነበር እንትን ያለው አውሮ እንዳሩ ነበር አልበሙ ላይ ያስቀመጠው አንድ እሱ ነው ሌላው ደግሞ አልፋ ብሉንዲን ከልብ እንደሚያደንቅ አልፋ ብሉንዲ ይታወቃል እና የሱን አፕ በጣም እንትን የሬጌ ሙዚቃ እንትን ስለነበረ እሱን በጣም አፕሪሼት እንደሚያደርገው ነውና የጀመራቸው ስራዎች በዛ ይታወቃሉ። ግን እንደሚገባው ሄደወይ የሚለው አልሰራም። ኦልሞስት ለ 27 አካባቢ ነው የመጨረሻ አንድ ነጠላ ያለቀቀው በእኛ 27 ላይ ነው ያለቀቀው ነጠላ አልበሙ። በእኛ 1990 ላይ የመጀመሪያ አልበሙ ነው ያወጣበት ነው። ከዛ በኋላ 27 ላይ ደግሞ አንድ አማርኛ ለቀቀ ልብ ይወደውሻል የሚል ያንን የለቀቀበት ሰዓት ላይ እዚህ መጥቶ ነበር ካስታውሽኛ ቢሮ የቀድሞ ቢሮአችን ነበርንና ታችኛው ቢሮ ይያለ መጥቶ ነበር ሲመጣ ማንንም በመልካ ያቆም ማንንም አያቀም ከተማ ውስጥ እሱ አዲስ አበባ እንደተወለደ ነው የሚነገረው አዲስ አበባ እንደተወለደ ነው የሚነገረውና እዚያ አካባቢ መጥቶ ያገኛቸው ሰዎች አሉ በርግጥ ኮንታክት ያደረጋቸው የቅርብ ሰዎች አግኝቶ ነው ተመልሶ ሄደ ሙዚቃው ላይ ያን እንዳልሰራበት ያሳያል ከዛ በኋላ አንድ ከሳሚ ገለታ መማር ያለብን ትልቁ ነገር ፓርቲሲፔት ምናረጋቸውን አካላት መመልከት ያለብን ይመስለናል። ትኩረት ሰጠን አልበም አወጣን ማለት አይደለም። ዘፈኖች ተሰሩ ማለት አይደለም። ስታንዳርድ መጠበቅ አለብን። ማይሞቱ ዘፈኖች መሰራት አለባቸው። አሁን ሳሚ ገለታ ያሳተፋቸው አርቲስቶች በጣም ታዋቂ ናቸው። ቴድሮስ ሻውል ይብታወቅ ነበር በጊዜው የነበረ ሰው ነው እና የህንዱ ሰው የስም ስለጠፋይ ነው ስቱዲዮ የነበረውና ቀነብርም የሰራ ነው እና እሱም ሙዚቃ ሞይ ውስጥ መኖሩ በጣም ጠቅሞታል እና ያወጣው አልበም እስከዛሬ እንዳይሞት ሆኖ ዘመን የተሻገረ ድጋሚ አሁን እንዳይሰራ እንዳይደፈር ያደረገው ምንድነው ጥራት ያለው ስራ በሰራቱ ነው ለዚህ ለማለት አልበም ተገኘ ተብሎ በኦርጋን ብቻ የሚቀናበር መሆን የለበትም በኦርጋንን እየተቀናበረ የተገኘ ግጥም እየተደረገ ቤት መጣ እየተባለ ብቻ እንግዲህ ሙዚቃን የሚያፈርስ መሆን የለበትም እና የሐረሪ ሙዚቃ ላይ በትኩረት ጥራትና ደረጃውን እንዲጠብቅ ድምጽን መግራት
ሙዚቃውን በስራት መዘጋጀት ግጥሞቹ በሳልነታቸው መታየት የሚያስተላልፈው መልእክት መታየት ሙዚቃ ከነበሩ ላይ በጣም መጫነቅን ይፈልጋል ሁሉም ይሄን ቢያይ ጥሩ ነው የሚተወሰነ ማት አሰራሩን በደንብ ቢመለከተው ሌላ ማህበረሰብ ማዳመጥ ቢችል የሐረሪው 26 አመት አድምጦታል እና የራሱን ግምትና የራሱን አስተሳሰብ ይዞበታል ግን ሌላው ማህበረሰብ ማዳመጥ ቢችል በጣም ትልቅ ማስተማሪያ የሚሆን ስራ ስለሆነ ሁሉም ቢያዳምጠው መልካም ሊጠናም ይገባው ነው አውሎ ለከነሽ እና ያንን ትኩረት ተደርጎ ቢታይ ጥሩ ነው ላለው እኔ የተወሰነ ባለሙያዎች ራሱ ማብራሪያ ቢሰጡበት ቢናገሩ ደስ ይለኝ ነበር ስለዛ ነገር አዳምጠውት ያላቸው ሙያዊ ትንታኔ ቢሰጡበት ደስ ይለኛል እኔ ያን ያህል ሙቀት ይለኝ ለሁሉም የሳሚ ዑመር ገለታ ወይም ሳሚ ገለታ አድናቂዎችና እንዲሁም ለቤተሰቡ በአጠቃላይ ለወዳጅ ዘመዶቹ ሁሉ መጽናናትና ሰብር እንዲሰጣችሁ እመኛለሁ አላህ መርሂም ብለናል ሳሚ ዑመር ያቅሙን ያክል ስራዎችን ሳናጣጥም ድንገት ሞት ነጠቀን የሐረሪ ብዙሃን መገናኛ ኤጀንሲ በድምጻዊ ሳሚ ዑመር ህልፈተ ህይወት የተሰማውን ጥልቅ ሐዘን እየገለጸ ለመላው ቤተሰቦቹ ለአድናቂዎቹና ለወዳጅ ዘመዶቹ በሙሉ መጽናናትን ይመኛል ሰላም اسالوا روحوا بسول سنانا اخش يلم دالوا ادا اخش به اخش به سنانا اخش يا نفسش نفسش حيله ما نوش با نفسش نفسش ما نوش بقى
زرارا مساستك يا آشنيا سكح أميروغا أهلين كدو لنيال قلبي خزرارا مساستك يا آشنيا حينغو وتراج خج أخاشرني كبدو نيال زنوت أمباندار أخاشده أخاشده يستو نيال نفسش نفسش حيلة ملوش باش نفسش نفسش دائم نشوك Audio Jungle.